جمرك لول ابيت انت اللي ያደርገው እስቲ የኮንሶሉን የመጀመሪያውን ጥያቄ ስቲሊዮ የቅድም ይሰራል ማለት ቅድም አውት እሷን ፓርት ኖ ከፍ አንድ ሰዓት ኮረድ ይሰጣናል ጥያቄ ነው ኖሮብ በዚህ ላይ አይ ይሄኛውን እንዴት እንደሰራው ኮንሶል ሎግ ላይ አስቀምጠው ከዛ እቺኛውን if statement ማለት ነው ብለሃል if statement እዚህ ላይ እንዴት ጻፈው የተጠቀምኳት ሜተድ እንትን ትባላለች ምንድነው ተርነሪ ምንድነው ተርነሪ ኦፕሬተር ያ እንትን ላይ ኦኬ JavaScript የሚባል ኮንሰፕት አለውና በሪደኝነት ደብሊው ስኩል ላይ ማለት ነው ያው ናችን አጥተቀል JavaScript ኮንዲሽናል ሳይሆን ተርነሪ ኦፕሬተር የምትለውን ኮንሰፕት ያዝ ኦኬ ይሄ እውነት ከሆነ if this is true print this else print this ማለት ነው ሌላ ቋንቋ ኦኬ ቺን ኮንሰፕቷን ያተተረረ ኦፕሬተር ነው ይሄን ያረኩት እንደዛ ነው if ከ9 ከበለጠ then print this else print this ከዛችን አስገባው ቀጠልኩ እኛው ደግሞ ሰከንዲ ሚኒቴ ከ9 ከበለጠ print this else print this ቀጠልኩ ከዛ በኋላ ሰከንዲ ከ9 ከበለጠ print this else print this አለቀ so if ተርነሪን ስለማላውቃት በጣም አሪፍ ቼክ አደረኩ ከዚህ ከበረርና ኦኬ ሶ ሰባተኛን ጥያቄ ነበር እንደናይ ተናግረን የነበረው ምንድነው የሚለው ጥያቄው ለመረዳት write a function that takes an array of numbers array ይወስዳል sort the elements in ascending order ascending ማለት ከትንሽ ወደ ትልቅ ማለት ነው አይደል ascending order and returns the sorted array ይሄንን ነው የሚወስደው ማለት ነው don't use the sort method አሁን ይሄንን sort method የሚባል አለ ራሱ የሚሰራላችሁ በቃ እቺን አስገብታችሁ ለምሳሌ ላሳያችሁ x is equal to ተጠቅሜ ከመጣልኝ ያው ካየሁት ቆይቻለሁ ግን ሶርት የሚባል ይደላል ኤክስ አርጋችሁ ያመጣቸው ሁሉንም ያመጣቸው እኔ ግን እዚህ ጋር ጥያቄ አለኝ ብዙ ጊዜ ስንሰራ አሁን ለምሳሌ ኤክስ ይሄ ይሁን ተብሎ ካልተሰጠ እንዴት ነው በኋላ ኤክስን አርጊመንቱ ስከተው የሚሰራው ፓራሜትሩ ሲገባ ኤክስ አሁን ኦልሬዲ ተሰጥቷል እኮ ከዚህ ጋር ከለያ ኤክስን ሰጥቷት እኮ ኤክስ የሚባል ዝም ብዬ ኮፒ አድርጌ ሰጥቷት አሬ ማለት ነው ኦኬ ሶርት ነው የሚሰራው ኤክስ ዳት ሶርት የሚለው ፈንክሽን ሰራ ሶርት ያደርግ ከዘት ከ10 11 12 13 14 ያለ ይቀጥላል ይሄ ሜተድ ግን አትጠቀሙ don't use the sort method ይላል ሉፕ አድርገን እንደሰራው ስለፈለገ ሰው ብዙ አማራጭ አለ በሉፕ ማለት ትችላለሽ ሌሎችም አማራጮች አሉ ሜተዶችም እንደዚህ አጭር ሜተዶች አሉ እሱ ግን ፕራክቲስ እንዳደረገ የፈለገው ጀስት ያለ ሶርት ሜተድ ነው ወደፊት ይሄን መጠቀም እንችላለን ሜተድ ለማድረግ ሶርት አሴንዲንግም ዲሴንዲንግም ይኖራል ያስባለሁ ሪቨርስ ማድረግ ይችላል ዳት ሪቨርስ እሱን ይችላል ሜተድ ነው ኦኬ ግን አለ እንደዚህ ሪቨርስ የሚያደርገው ከዲሴንዲንግ ደግሞ የሚያደርገው ኦኬ ይሄን አትጠቀሙ ነው አዱኛ የሰነፍ ስራ ስለሆነ ማለት አይ እሱ እንኳን ፕራክቲስ እንድናደርግ ነው እንጂ ይሄ ነው ትክክለኛው ሪሎድ ላይ እንጠቀም እንችላለን it's easier faster it makes sense ደግሞ on purpose ነው ያስቀምጡት ይሄን እንድንሰራ ለጊዜው ግን ፕራክቲስ እንድናደርግ if statement algorithm thinking-ን ዴቨሎፕ ለማድረግ ያለሱ don't use the sort method example okay let's try to get code
Okay. So sudo እንትኑን ልስራው Yeah. አንደኛ ፈንክሽናችን text array ያቱም እዚህ ጋር እንትን ፈንክሽን text array of numbers በኋላ ምናልባት በጣም ቴስቲንጉ ላይ ለማለፍ ከፈለግን if statement ሰርተን ነምበር ካልሆነ use the correct number የሚለውና ኮንሰፕት ተጠቀሙ የሚለው ራሳችን ሪማይንድ ለማድረግ እዚህ ጋር ማለት ይቻላል። ከዛ በኋላ ምን ያደርጋል? sort the elements in ascending order and return the sorted array. Sorted array. አሁን እንግዲህ እንዴት ነው አፕሮች የምናደርገው ነው። እንትን ሶርትን ማንጠቀም ከሆነ ልንጠቀም የምንችላቸው መንገድ እኔ እንግዲህ ይመጣልኝ ፎር ሉፕን ልንጠቀም እንችላለን አለ። ፎር ሉፕ እናደርጋለን። ከዛ በኋላ ፎር ሉፕ ካደረገን በኋላ እዛ ውስጥ የተለያዩ ሶርት ሜቶዶች አሉ። ትንሹን እየወሰድን መጀመሪያ ላይ ፍሮንት ላይ ኢንሰርት እንዲያደርገው የሰራው ሰው አለ እንደዚህ ውስጥ ግን አሁን ከእንትን ከምን ሀሳባችሁ መጀመር ይችላል። the smallest number if statement ይኖረዋል። ሲስ ሌሎቻችሁን ዳኒ ተጣጣይ ነው። ኦኬ ጽጌረዳ ገብታለች። ዩኤል የናችሁ ዮርዲ ልዑሌ እኔ እያየሁ ነው እንግዲህ ምን አይነት አፕሮች እንጠቀም? እኔ ሶርት ማድረጊያውን እንግዲህ በሜቶዱ ብቻ ነው ያየሁት። እኔም እያሰብኩ ነው። ሀሳባችሁን ጨምር አድርጉና አንድ ላይ እንስራ። the smallest number ኮምፔር እያደረገ ፑሽ እንዲያደርግ ነው የምንፈልገው። ፎር ሉፕ ሲሆን አንድ እየደመር ነው አይደለም የምንሄደው? ያ እያንዳንዱን ሉፕ እያደረገን እንሄዳለን። በዋይል ሉፕ ነው የምንሰራው እየደጋገመ እንዲመጣ ወይስ በፎር ሉፕ? በፎር ሉፕ የሚቀል መሰለኝ አሬ ስለሆነ በዋይል መጠቀም ይቻላል፣ ግን ፎር ሉፕ ትንሽ ግን በዋይል ስንጠቀም ሁሉም ትሩ መሆን ያለበት መሰለኝ አይደል? እየደጋገመ ስለሚሄድ so I think የምንፈልገው ሀሳቡ እኔ እንግዲህ እስካሁን ድረስ አናላይዝ አደርገው ምን አደርጋለሁ ይሄንን እያንዳንዱን ቁጥር እየገባ አይን ከኢንዴክሷን ከዚህ ጋር ያወዳድራታል ማለት ነው። ኦኬ እዛ ስሞለር ከሆነች ፑሽ ያደርጋል ወደዚህ ወደ ለፊት። ኦኬ አይዲያ እንዴት ነው የሚደረገው? ሀሳብ የምትሰጡ ሰዎች የላችሁ? ሰርች ግን አሁን ሮክ ላይ ቁርስ እያዘጋጀሁ ነው። የሰማሁት እዚህ ሰዓት ሶርት ለማድረግ ሰባተኛውን ጥያቄ እየታገልን ሉሌ the first index less than the second index ከሆነ ፑሽ እንዲያደርግ ኢንዴክስን አለ ቫልዩ ማለት ነው። ያ መጀመሪያ ኢንዴክስ ላይ ያለው የሚቀጥለው ኢንዴክስ ላይ ካነሰ ከበለጠ ፑሽ አድርገው። ኦኬ አንድ ሰከንድ ስጥ።
sorry ይቅርታ guys so እነዚህን ሁለቱን the first index value እና ይሄኛውን ሁለቱን አወዳድሮ ፑሽ ያደርጋል ከዛ ይሄኛውን ሁለቱን ደግሞ እሱም በኢፍ ታደርገዋል የሚያወዳድርበትም በኢፍ ነው የምታደርገው ኢንዴክሳቸውን ደግሞ እንትን ቼክ የሚያደርግልኝ በፎር ነው here's the so ግን ሲመለስ እንዴት ነው የሚያደርገው እንትና ብሩክ ሉል ሁለቱም ብቻ ኮምፔር የሚያደርጋቸው ኮምፔር እንደዚህ ኮምፔር ያደርጋል ሁለቱን እያደረገ ይሄዳል እኮ አይ ትንሹ ቁጥር መጨረሻ ላይ ቢሆንስ አይመለስልንማ ያደረገው የለ ተመልሶ ይመጣል ወደዚህ የመጀመሪያውን 12ን ከሁሉም ጋር ነው ኮምፔር እንዲያደርግ የምታደርገው ኦኬ እንጂ ሁለቱን አይደለም የመጀመሪያውን ይወስድና i0 ሲሆን ይወስድና ከሁሉም ጋር ኮምፔር ያደርጋታል ከዛ ትንሽ ቁጥር ካገኘ ትንሹ ነው ፑሽ የሚያደርገው ይመለሳል ከዛ በኋላ እንዴት ይመለሳል ድጋሚ ሌላ ሉፕ እንሰራለን ሁለተኛውን ደግሞ እንዲያወዳድር አዎ ከዛ ደግሞ i ደግሞ 1 ሲሆን 10 ይወስድና 10 ደግሞ ከሁሉም ጋር ኮምፔር እንዲያደርግ ከሁሉም ሳይሆን ከኢንዴክስ 1 ጀምሮ ያለው ማለት ነው እቺ ኦሬዲ 12 የት ሄዳል እሷም ኮምፔር ኦሬዲ ኮምፔር አድርጎ አስገባታ አንደኛው ትንሿን ነው የሚያስገባው አሁን ትንሽ ካልሆነ እኮ እሷ ማትገባ እሷም እኮ አትኖራለች አሁን in this case 10 ነው የሚያስገባውላል አሁን እኮ 10 ነው መጨረሻ ላይ ብትወርስ ለምሳሌ መጨረሻ ሆነ አይጠበቅባትም 12 ስቲል እዛው ትኖራለች እሷም ኮምፔር መደረግ አለባቸው ለምን አሬ ሳይዝ አንጠቀም በሆል ሳይዙን መጀመሪያው ኢተሬት ካደረገ በኋላ the whole ሳይዙን ያደርጋል ሰከንዱን ደግሞ the whole ሰከንዱን ኢተሬት ያደርጋል ያ እንደዛ ነው ሲሲ ያለው 12ን ለሁሉም ጋር ኮምፔር ያደርጋል ከዛ ይጨርስና ሁለተኛ ደግሞ ከፍተን 10ን ከሁሉም ጋር ኮምፔር ያደርጋል 15ን ከሁሉም ጋር ኮምፔር the whole ያደርጋል ፑሽ እያደረጋቸው ይመጣል ያነሳው እንደዛ ነው አይደል ሰው እስቲ እንሞክረው አሁን አትሊስት ኮንሰፕቱ አለ ይሄንን እንሞክረውና ስታክ አደረግን ሌላ ነገር እንፈልጋለን ሶ ፋንክሽን ሶርት የሚባል ኪወርድ ካለ ኤክስ ላድርግና ሶ ፎር ሉፕ ነው አክቹሊ እንትን እንክፈት ሌት ስቶር የሚያደርግበትን አይደለ ሶርት ወደዚህ ነው ፑሽ የሚደረገው ካንስል እናደርገው ይሄንን ማለት ነው ሉፓችን ደግሞ i equals to ከኢንዴክስ 0 ነው የሚጀምረው አይደል ነው ወይስ ቫልዩ ነው የሚጀምረው ምን ትላላችሁ ኢንዴክስ 0 ኢንዴክስ ነው የሚጀምረው አይደል so i እስከ x እስኪደርስ ድረስ x እስኪበልጠው ድረስ ያ እንዴት ነው ስፔሊንግ okay then i++ እያደረገ ይቀጥላል ከዛ በኋላ ቼክ ያደርግና ኮምፔር ነው ያደርገው if አይደለ if የእንትናችን ቫልዩ ካነሰ xi የትኛው ነው ማነስ ያለበት ሁለተኛው አንደኛ ይሄ አንደኛውን ግራፍ አድርገን ነበር አንድ ቁጥር ወሰደ x ምናልባት እንደዚህ አይደለም i+1 does it make sense
ምክንያቱም እየፈለግን ያለ ነው ለስ ይሄኛውን አሬ ነው ኢተሬት ማድረግ እየፈለግን ነው በለው ደግሞ አርጊመንታችን እዚህ ጋር ሶርቲንግ የሚባለው አርጊመንት የሚገባለት እየፈለግን ያለ ነው ይሄኛውን ኢንዴክስ which is xi ከዚህኛው ኢንዴክስ ጋር እንዲያደርግ ከፈለግን ኢንዴክስ 0 ከሆነ አሁን ከ0 የሚጀምር ከሆነ 0 ከዚህኛውን ደግሞ የሚያገኝበት እንትን 0 ሲደመር 1 ነው የሚያደርገው ይሄን ነበር ያሰብኩት እንዲስ ወይዶቻችሁ ምን ትላለህ ግን ግሬተር ዛን ነው ያልኩህ ዲዛይን ሲሆናል ያ ፑሽ እንዲያደርግ ነው በዛም መሄድ ይቻላል ያ ዲዛይን ነው ግን x of I plus 1 I don't know ሁለተኛውን ኢንዴክስ የሚያገኘው በዛ ነው የኔ ሐሳብ ነው ሁለተኛ ኢንዴክስ ሞር እንዴት ነው ማለት ሞክረው ግን አይመስለኝም ይሄ በምንድነው አንዷን x of I የምትለዋን አንደኛዋን በሆነ ነገር ነው ሰብስቲቲዩት ማድረግ አለብን ግን I don't know እንደዚህ ይሄንን ዋይል አድርጎ ዋይ አድርጌ ደግሞ እዚህ ጋር ኢንዴክሱን መስጠት አለብን y equals to index 2 የሚለው I think when the left and right በሚለው እንደ ስድስተኛው ሀሳብ ነው less or equal to መጠቀም እንችላለን i1 if 12 ቢሆን less or equal to i12 plus 1 13 ይሆናል ማለት ነው ስለዚህ i1 የመጀመሪያው ያንሳል ከሚቀጥለው ማለት ነው ሶ ኦኬ እቺ i የምትለው ቁጥር የምትመጣልን ይሄኛውን ኢንተሪት አድርጎ ከዜሮ ይጀምራል ዜሮን እዚህ ውስጥ ያስገባዋል ሶ ዜሮ ኢንዴክስ ይጀምራል ማለት ነው ሶ ይሄ ማለት 12 ማለት ነው በሌላ ቋንቋ 12 ይበልጣል እዚህ ጋር ደግሞ x እቺ ደግሞ አንድ ማለት ነው ከዛ እንግዲህ ሉፕ እንዲያደርግ ይሄን i++ ነው ይሄን ደግሞ ጨርሶ I think it makes sense in this well still I once used down in the x of 1 ምናምን ይወስዳል እስቲ አንድ ቁጥር እንኳን ከሰጠና አንድ ነገር እንዴት ነው ፑሽ ማድረገው ወደዛ x dot push Arega. Yeah. ብራኬቱ ስኩዌር አድርገኛል ሎል ስኩዌር ነው የሚመስለው this hey makes some sense I said bracket
ብራኬት እሱ ኒው ሶርት የሚለው እንትን ያራ አይደለም የሚሆነው አዲሱን ፑሽ እንዲያደርግ ነው ከኤክስ ያውጥቶ እንግዲህ ከኤክስ ደግሞ ሲያወጣ ኤክስ ኬት ነው የሚያገኘው ኤክስ አይ ነው አሁን እኮ ለዛን ትንሹን ቁጥር ለመምረጥ የምትለው አሁን ኤፍ ላይ ኤክስ ኦፍ አይ ከዛ እዚህ ጋር እኮ ነው የጠፋው ኤክስ ኦፍ አይ ትንሽ ቁጥር ነች ለማለት ምንድነው የምንጠቀመው ትንሹን ለመምረጥ ለማለት ትንሹን ከሁለት አንዱ አወዳድሮ ከሁለት አንዱ አይደለም ከሁሉም አወዳድሮ ከሁለት አንዱ ማለት ነው ሁሉ ራሱ አወዳድሮ እሱም አንድ ጥያቄ ነው እቺ ብራኬት ያልሽው አለም ሳይንችና ነው የለኛውን ፑሽ የሚለው አሴንዲንግ ለማድረግ ምንድነው የሚደረገው ሉሌ ሁላችሁም ሰላም ናችሁ አሁን ነው የገባሁት ሰላም አይራዲት አይራዲ እንዴት ነህ አሎ ሰላም ነው ሰላም ነህ እግዚአብሔር ይመስገን ግን እንትኑ የሚመስለኝ ሉሌ እኛ እየወሰድን ያለ ነው ኢንዴክሱን ነው ምናልባት ቫልዩውን ብንወስድ ግን ማወዳደር አንችልም ቫልዩውን አሁን እንዴት አድርገን እንውሰድ ይሄ እዚህ ላይ ኢንዴክስ ያለው ነው ኦኬ ሶርቲንግ ከሆነ ግን ራሱ ሶርት የሚል ፋንክሽን የለውም እንደ እንትን ጃቫስክሪፕት አለው ግን በጣም ተጠቃሚ ሰው ግን ሶርት ተብሎ ሶርት በዚህ የሚባል ነገር አይኖርም ሶርት ከትንሽ ወደ ትልቁ የሚባል ነገር አለ አለ እሱ ይሰራል ግን አትጠቀሙ ብሎ ነው አሁን በትም እንድንሰራው ነው የፈለገው ሉፕ ተጠቅመን እንድንሰራ ዳኒ የሆነ ነገር ሊቆርጥ ቴክስት ላይ እስኪ ያለ አለቀ አንተ ብቻ ነው የላከው አይ እኔ ብቻ ነው ዳይሬክት ነው መሰለኝ ይገርደረሰው function sorts are እስኪ ኮፒ ዳርጋ ሁለት አይነት ነገር የላከልኝ while length minus if our rate equals to length of max copy max equals to length return max everyone so ይሄን እስኪ ዶል ይሄን ነው አንደኛው የላከልኝ ኦኬ እቺ እንደምትሰራ ነው ያዝ return max value ነው ረዱ መጣ እንዴ ረዲት መጥቷል ተቋረጠ ሰማል አያ ሁለቱንም ልኬልሃለ የመጀመሪያው ይሰራል ወይስ አሳሳት hold on sorry function መጥራት ያለብኝ undefined ነው የሚለው ይወስዳል አሪውን ወስዶ ቤት የአሪውን ሌንግዝ ይወስዳል እዚህ ጋር ሶ 1 2 3 4 5 6 ከዛ በኋላ ማክስ ማይነስ ኢንፊኒቲ ምንድነው ማይነስ ኢንፊኒቲ እዚህ ላይ አልደረስንም ኢንፊኒቲ ምናምን frame value is specified output እዚህ ላይ እንኳን የደረስን አይመስለኝም አዘርዳኒ ሁለተኛው ሊያት
Okay, ሰጥቷል። Anyway, ሶርት አድርጎታል እዚህ ጋር while negative then so oops ያን ነው እዚህ የሚሰጠን then equals to true then ማለት false ነው ሲገባ ደግሞ true ሆኖ ነው የሚወጣው then is equals to true is for loop ምን ይመስላል ኦኬ i ን አሳይን አደረገው i length I equals I plus ማለት ነው I is equals to I plus ማለት ነው so I plus ማለት አንድ ይሰጠኛል it's the same thing so if array እና I minus 1 ይበልጣል ከarray I ቅድም ለማድረግ የሞከረው ምሳሌ array ደስ ነው ለማድረግ ግን እኛ ውጭ ነው ያደረግነው -1 +1 ምትለዋ so array I minus 1 ሲል አሁን ለምሳሌ array I 0 ከሆነ actually ከአንድ ነው የጀመረው let's say አንድ ከሆነ ነው እዚህ ጋር ያሳይን አድርጓል array I minus 1 እና 0 ማለት ነው እኛ ከ0 ስለጀመርን ነው 12 ነው ይሄ 12 ማለት ነው array I minus 1 ማለት 12 ያው እሱ ከአንድ ጀምሮ ግን አንድ እየቀነሰ ነው የሚሄደው የሚገርም ኦኬ ኦኬ ሶ እቺ ማለት 12 ማለት ነው በሌላ ሰማን 12 ነች መጀመሪያዋ I1 ስትወስድ ደግሞ 10 ትሆናለች 12ን ከምን ይወስዳል እቺ I ብቻዋን ደግሞ ከሁሉም ጋር ይሄው እኔ ምን ነበር ኦኬ ከሁሉም ጋር ኮምፔር እናደርገው አንዱን ከሁሉም ጋር እንዴት ነው ይሄ ሁሉም ነው እንዴት ታዲያ ይሄ ሁሉም አለ አይ ደግሞ 0 1 ሲሆን ከአንድ ጋር አይደለም አንድ ጋር ይወስዳል ግን ደርሶ ይመለሳል አይደል ጋር እንዴት done is equals to false ይሄ done true done false ምንድን ነው እሱ እኔ በጭራሽ አልገባም ምን ነው ቢሆን array is equals to እዚህ ጋር ያሳይን አድርጓል ቲም array I have no idea ይሄን ምንም ዳኒ ኤክስፕሌን ማድረግ ትችላለህ አንተ የላከው ግን እንደዚህ አይነት ነገር ሲገጥመን የሆነ ቦታ ሄደን ጉግል አድርገን ከነ ኮዱ የምናመጣው ነገር አለ ኮፒ ያደርገን ለመስራት እንታረግ እንግዲህ ኮፒ ፔስት ጉግል ላይ አይ ኮፒ ፔስት ነገር ሳይሆን አትሊስት ከዛ አይተህ የተረዳው ትሄዳለህ ካመጣልሽማ ማለት ይሄ እንዴት እንደሚሰራ ካወቅሽ እዚህ ገብቶናል ራሳችን ለመስራት ሞክራለን ወይ ስራ ቦታ ቆንጆ ይሄንን ተጫጫዋለሽ ሰርቷል ሲጀመር ማለት ነው ዋር ነምበር ያንተ ሶርት እኮ ተጠቅማል እዚህ ጋር ምክንያቱም ግን ያንተ ነምበር ምናምን ነው የሚለው ያሱ ደግሞ አሬይ ነው የሚለው እንዴት ሊያገኘው ቻለ ሶርት እኮ የፈንክሽኑ ስም ነው ዶንቲንግ እዛ ደግሞ ይሄንን ምንም ማለት ይችላል ሁሉ ቢለውም ይሰራል በዚህም ይሰራል ምንድነው አሁን ደን ፎልስ ከሆነ ደን ትሩ ከሆነ ማለት ዋይል ደን ገባኛውን ሳጠፋው ፎልስ ያጠፋቸው እኮ ነው ያጠፋል ለሰዓት ላይ ደን ኢኳልስ ጥሩ ከሱ ጋር ያኔ ኤክስፕሌን አድርግልን እንዴ ከኛ መጣ ኢምፖርታንት አልተመቸም ኒውስ ያየና ኢንተርኔቱ አስቸግራል ከኢትዮጵያ አይ እስቲ ሌላ ልኳል እስቲ የኛውን ደግሞ He's right. Yeah, he can be.
ይሄን ባቀናው እናንተ መመር ወነበር አልሚር ቲቸር እንዴት እንደሚሰራ ባቀ መመራችሁ ነበር Yes, he's right. ከጉግል ነው ያገኘው። ቀደም እኮ ይሄንን ነው የጠየቅኩት። ኮፒ ፔስት ታደርጋለህ ግን ካልገባ ምንድን ብለህ ነው የምትናገረው? አሁንማ ጉግል ሰርች እናደርግ እናገኘዋለን። ኤክስፕላኔሽን ነው ፈለገው ከዚህ ሶርት ሶርት ሜትር ነው የሚሰጥሽ እዚህ ጋር ስታክ ኦቨርፍሎ ያለኝ አለ በዛ ነው ሶርት ሳይደርግ ይሄ ስታክ ኦቨርፍሎ ላይ ይጠይቃል ሶርት you can agree with the sort method equals to links j single links j plus plus you see ይሄን ነበር ሲስቀደም ስለነበረው እንትን ሉፕ ያደርግና ድጋሚ ደግሞ ውስጥ ገብቶ ውስጥ ነው አይደል እኔ ያልጣመች አይ ፕላስ 1 ምትለው ውስጥ እንድትሆን ነበር የሚላጎት አይቱ ሉፕ መደረግ አለበት ውስጥ ገብቶ ውጭ ነው እኛ ያደረግናት እንጂ ልክ ነበር አይ ነው ይሄኮ ሉፕ ይሄኛው ሉፕ ውስጥ ይሄ ሉፕ አለ ድጋሚ ሁለተኛ ሉፕ አሁን ሌላ ሉፕ አለ እሱ ነው ማለት ምክንያቱም ጨርሶ አሁን እዚህ ጋር የሰራነው አይተቆነ ያጠፋውት ግን ይሄኛው ያለ ለሚጨርሳቸው እያንዳንዳቸው ያ አሁን ሴሌክት ያደረከው እዛው እየተመላለሰ ነው የሚጨርሰው ኦኬ that makes sense እቺን ከዚህ ጋር ካወዳደረው በኋላ እቺን ከዚህ ጋር ካወዳደረው በኋላ ድጋሚ ደግሞ በዚህ ጋር እዛው ላይ ሁሉንም ሶርት ያደርጋል ኔስትድ ሉፕ ነው ማለት ኔስትድ ሉፕ ነው የሚያደርገው ያ አጣው ይሄ ከመጣው ቀናተኛለች ትንሹ ሉል እንዴት ነው ስፓኒሽኛ ነው ላይ ሰው ኖምብሬስ ነው ኦርደር ዋና ይመጣል ወይ ነው ሄሎ ናቲ ደረሰ ኦ really anybody so እኔ ላረጋት ነበር so order አንዴ ማንስ ማንጂ ምንድነው አንዳንዴ ሚስተር ወጣለበት consider result or ራሱ consider ያደርገው አሪውን ኬት አገኝታለ አስከበት ያለ እንደ ሎሌ አሮውን ነው ይሰራል መስሎኛል የትኛው ፊክስ አሮ ይላል የትኛው አሮ እዚህ ከላለችው አናያት እሷን ስነካው ኦኬ ለዛ ነው ሄሎ ሶርት ቢያደርግ ያስገባል I have tried a lot of things somewhere. Oh, ይሄ እኮ ሰነፉ ሰውዬ የጻፈው ጥያቄ ነው።
መልስ የሰጡት ሰዎች ጋር ነው የሚሄድ ያለብን። አንሰሯን ይሄ ገና ከዚህ ነው። ኦኬ በብል ሶርት እነዚህ እኮ ናቸው። አሁን እዚህ ውስጥ ያሉኝ ራሱ አይታችሁ ከሆነ አልጎሪዝም ሁለተኛው ላይ ሶሪ እዚህ አለ ሴንተር ፕሌየር ኦብጀክት ይሄኛው እኚህ በብል ሶርት ኔስትድ ምናምን አሉ የተለያዩ ሶርት ሜቶዶች በብል ሶርት ነው የተጠቀመው። ስማ ዳኒ ከዚህ ነው ያገኘው ማለት ነው። ዳኒ done so you have wrote here is a bubble sort function for you to reference is the reference እናደርጋለን com sort ይሄ ሶርት አለ distribution sort አለ counting sort አለ sorting algorithm starts with the beginning of the data set. It compares the first two elements ይሄ እኛ የምናደርገው ማለት ነው ያሰብነው it compares the first two elements and if the first is greater than the second it swaps them ተመለስ እዛኛው ጋር ኮዱ ጋር የቀድሞ ኮድ ላይ ኮቨር ፍላይ ነው ይሄኛው እዚህ ጋር አንተ ኮድ ላይ so you is I think it's done also push ምናምን ይቻላል እዚህ ጋር push ለምን አንለው ይከሰታ push ማን ነው ፑሽ ማር ወዴት አይን እስቲ ዳት ፑሽ እንደገና ደግሞ ይሄ እንትኑ የሚዘጋው 4 ጊዜ ነው አንዷ ኤክስትራ ነች ይሄ ለዚህ ሄዳል ይሄ ለዚህ ሄዳል አየው እሱ አይቺ ብሉ ከለራ ዝም ብላ የላትም ኦኬ አሁን መጣ አሁን አይ ቲንክ አሁን አይሰራም ታዲያ ፑሽ ታደርገዋለህ ከዛ ሪተርን ሪዛልት ከዛ አልመጣ syntax error unexpected end of 23 ላይ እስኪ 23 ላይ ነው ሳንት ታዲያ የሚጠፋል እዚህ ጋር ነው ይረዱ ነው የሚለው ሳልተዘጋ እንትን አለ መሰለኝ ተዘግቷል ምክንያቱም የዚህኛው የፈንክሽኑ ነው የሚዘጋው ይሄ ፈንክሽኑ ይዘጋል አሁን ኤረር የለም ኤረር የለም ግን doesn't make sense ግን ይሄ ሶርቲንግ አልጎሪዝም ራን ኮሎንስ ሌላ መሰለ ይሄ አያብራራውም በደንብ ምንድን ነበር የሰጠን በብል ሶርት የሚለው it continues okay hold on compares the first two elements and if the first is greater than the second swap ያደርጋቸዋል how does the swap work it continues doing this for each pair of just an element to the end of the data set it then start again with the first two elements repeating until no swap has occurred and the last process of algorithm of each time and worst case performance ይሄ በጣም ቀርባፋ ነው ማለት ነው so it is rarely used to sort large unordered data sets. Bubble sort can be used to sort a small number of items. Bubble sort can also be used to efficiently on the list of anything. I have no idea. Hey, እንግዲህ የራሱ እንትን አለው እነዚህ ምንም እኔ አልገባኝም while true while done የሚለው ወይ ቪዲዮ ነው ወይ እንለፈው ሶርቲንግ እዚህ ዞሮ ሶርት ውስጥ ነው ስለማይቀር በብል ሶርት ግን እዚህ ጋር ልውል አሁን ስታክ ኦቨርፍሎ ላይ ተመሳሳይ ነገር አገኘህና ለጊዜው ችግሮችን ሶልቭ ለማድረግ አንተ የምትፈልጋቸውን ቁጥር ኮፒ ፔስት አድርገህ ሰርተ ማምጣት ይቻላል አይደል? ያው ኮፒ ፔስት ነው ብዙ ሰዎች የሚሰሩት ስራቸው ላይ ስራ ቦታ የሚሰሩ እንግዲህ ጓደኞቼ ሲነግሩኝ ኦልሞስት 80% ኮፒ ፔስት ነው ማለት ግን you know why
እሱ ለምን ታደርጊያለሽ? ሀሳቡ አትሊስት ገብቷቸው ስለሆነ የሚያደርጉት እነሱ ይሄን ያውቁታል። ይሄ ምን ማለት እንደሆነ ያውቁታል። ኮፒ ፔስት ሲያደርጉ መልሱ ይመጣላቸዋል፣ እንደሚመጣ ያውቃሉ። ከዚህ በፊት የተሰራ ስለሆነ ሶርት ያደርገዋል። አሁን እዚህ ጋር አይተነዋል። እኛ ግን እየገባን አይደለም። ምንድነው ዋይል ደን እያደረገ ያለው ምንድነው? እንዴት ነው ስዋፕ የሚያደርጋቸው? ስዋፕ እያደረጋቸው እንደሆነ እናውቃለን። ሁለቱን ኮምፔር አድርጎ ስዋፕ ያደርገዋል። ይሄን ወደዚህ ያመጣዋል። ከዛ በኋላ ይሄን ቀጣይ ስዋፕ እያደረገው ሎጂኩ አልገባን ነው። ዩቲዩብ ላይም ይኖራል እኮ አንዳንዴ አይደል? ዩቲዩብ ላይ ይኖራል። ሶርት ሰሪ ወርደር ዊዛውት ሶርት ሜተድ 11 ደቂቃ ታያችኋል። ይታያል ግን ያው ሆናለው ነው ያ Hey everyone, welcome back to Daily Tuition. In this tutorial, we are going to write a program to sort an array in ascending order. In the previous video, we had learned how to get minimum and max. ድምጿ አናዶኝ ነው እንጂ ይሄንን ነው ትናንት ያገኘው። አይሰማኝም የህንዶች ቋንቋ። Maximum value from an array element. In this video, we are using minimum and maximum number to sort an array, right? So this is my main.js file, and the right side I have my console, right? Using the arrow function, we are going to sort an array, right? So I will just create an anonymous function here using arrow function. So I will just say let sort is equal to, and call the arrow function here, right? So I will just say bracket and call an array. So when you specify only one argument to the arrow function, you don't need to specify bracket here. So I will just say array here, array, and specify arrow here, and call my function, right? So I will say constant arry2 and specify square bracket. We are using this array to store short array, right? Just after that, I will create position variable and specify 0 value to that variable. And then we are going to create max variable and specify default value. So I will just say array and specify 0 index to the max variable. And do the same for the minimum value also. So I will just say mean, specify array, and specify 0 index value to the mean variable, right? So using for loop, we are going to find out maximum number. In the previous video, we had learned how to find out the maximum number. So we are using the same code here. So I will just say for, oops, I will first comment here and say maximum number, and say for let j is equal to 0, and the j is less than array dot length, and we are going to increase the size of j by 1, right? So here we are going to add if condition. So I will just say if max value is less than array of j, then we will execute max is equal to array of j, right? So we are specifying the maximum value in the max variable. This for loop will store maximum value in the max variable, right? Just after that, here I will create two for loops. The first for loop is to store So the first for loop will store the minimum value on 0 to n position. So I will just say for here, and just say let I is equal to 0, I is less than array dot length, and I plus plus, right? So I will just say here array 2 and specify index value. So I will just say I here and specify minimum value to the array, right? We don't have minimum value right now, so I just wanted to find out the minimum value from an array. So I will just create a nested. Hold on, የገባችሁ ነው ወይስ እኔ ብቻ ነኝ የጠፋሁት? አለና አሉን ይሰጣል እያወራ ያለው ሰው እንትኑ ሰውዬው ልቀጥለው? አዎ ለኔ ከምንም set for loop here. So I will just say for let k is equal to 0, k is less than array dot length, and the k plus plus. So we'll just increase the value of k by 1, right?
Just after that, here I will just find out the minimum value of an array. To find out the minimum value, we are using the same if condition here also. So I will just say if mean is greater than array of k, right? If this condition become true, then we'll say mean is equal to array of j, right? So the second loop, this one, find the minimum number, right? So this loop will find the minimum number and store in the minimum variable, and then we are going to store this minimum number in the array on I position, right? And just after that, I will just return the statement from here. So I will just say return, and I wanted to return an array here, so I will just say array here, right? Now we just wanted to find out what this array is returning right now. So I will just say let here and create an array. So I will just say array is equal to and create an array here. So I will just say 1 minus 5 minus 3 2 and 4, right? Just after that, I will just say console.log and call this short function, right? This one, short, and here we just wanted to specify this array argument, right? So I will just say array here, right? So I will just specify this array here, and when we execute this, oops, I think here is k. So when you execute this, you will get your minimum number, right? So now we have our minimum number array here, right? Now we just wanted to short this array, right? So we have minimum number right now. Now I just wanted to show you how you can short this array. I will just call my position variable here, this one. I will just call this position variable here and specify value of the k variable. So it means when you find your minimum number, I just wanted to store the index value in the position variable. Let's say you have this array and this array has a minimum number -5 on the first position, right? So this k variable will store one position variable, right? So when we have the index of the minimum number, we just wanted to specify null on this position, right? So what we will do is here, I will just say array, and in the square bracket, I will specify position variable and then say null here, right? So when you execute this, you will get the same outcome. Now here, I will just check if the array position is equal to null, then we don't want to execute this if statement, right? So I will just create an if statement here, and in the expression, I will say array of k is not equal to null, right? And if this array is not equal to null, we just wanted to execute this statement. So I will just cut and paste this statement here, right? Just after that, I just wanted to specify maximum value to the minimum variable. So when we have the null position, we just wanted to start this for loop again. To start this for loop again, we just wanted to specify maximum value to the minimum variable. For loop will iterate again and give us minimum value. So I will just say mean here and specify maximum value to the mean variable, right? That's it. This is your ascending order array, right? So you have your short array right now. It's very simple. So what we had done here, we will just specify null on the position where we got the minimum number. Let's say here, this is my array 1 minus 5 minus 3 2 and 4, right? So here, when we got your minimum number using this for loop, we will just specify null on the position where we got the minimum number, right? So here we got the minimum number on the first position right here. So when we got the minimum number, we will specify that minimum number on the 0 index of array 2 and store the null value on the first index right here. This array will look like this, right? Just after that, this for loop will iterate again and check minimum number from this array. So right now the minimum number from this array is -3. So this array will store the -3 in the array 2 variable and specify null on the second position. So this will store null here. Then this for loop will execute again and find the minimum number from this array. So we have minimum value 1 here.
So this array will store 1 on the I position and store null on the 0 index right here. Right? So this for loop will execute itself where the I is greater than array.length. Right? And when we specify the null index to the variable, we'll specify maximum value to the mean variable. Because we wanted to store a maximum value in the mean variable to find out the minimum value. It is easy to find out minimum value when we have maximum value in the array, right? So that is why we specify maximum value to the mean variable and find out the minimum number using this if statement, right? I hope you understand what we had done here. You are free to make your own program to find ascending and descending order. I hope you like this tutorial. If you find anything useful, then must press the like button, subscribe to this channel and press the bell icon. እኔ ቀኝ ገብቶኛል። እኔ እንደተረዳሁት ከሆነ ምን ያደርጋል? አሁን ይሄኛው እያደረገ ያለው ሁለት እንትና አሳይን አደረገና ሁለት ማለት ራሱ ፈንክሽን ውስጥ ይሄኛውን ራሱን ኢተሬት ካደረገ በኋላ ምንድነው ኢተሬት ሲያደርግ ሚኒመም ቫልዩን ነው የሚፈልገው ከዚህ ውስጥ ትንሿን ቁጥር ማለት ነው። ትንሿን ቁጥር ይወስድና 12ን እዚህ ራሱ አዲሱ እንትን ውስጥ ያስገባዋል። 12ን ትንሿን እቺ 12 ትንሿ ከሆነች 12ን ያስገባና ፎር ሉፕ ተጠቅሞ የድሮውን ምን ያደርገዋል? ይሄኛውን ነል ያደርገዋል። ስለዚህ አሁንም ድጋሚ ሉፕ ያደርጋል። ድጋሚ ሉፕ ሲያደርግ ትንሹ 10 ነው እንበል። ከዛ 10ን ፑሽ ያደርጋል። ስለዚህ ፑሽ ሳይሆን 10ን ያስገባታል ወደ እንትን ውስጥ። ከዛ 10ን ነል ያደርጋታል። እንደዚህ ያደረገ ነው ሶርት ያደረገ ያለው እሱ ትንሹ እየወሰደ ሉፕ ያደርጋል። ግን አይ ቲንክ ጀስት ኢትስ አባውት ብዙ ጥናት ይጠይቃል ብዬ አስባለሁ። ወዲያ ራሱ የሰጠው እንትን 40 ደቂቃ ነው በሶስት ሚሊዮን ለማለት እሱ ደግሞ ክላስ ሌላ ነገር ካልስ ምናደርግ ይሻላል ብዬ አስባለሁ። ምን ትላላችሁ? ቆንጆ ነው፣ ጥሩ ይመስላል። በብል ሶርት የሚለውን ኮንሰፕት ራሱ ማየት ይጠይቃል። ፊዚክስ ስለሆነ ሰብጀክቱ ባብል ሶርት የሚባል አለ ማለት ነው። የሶርቲንግ አይነት ነው። ብዙ አይነት ሶርቶች አሉ። ባልቅድም እንዳየነው ከለዚህ አይሆን ልዑል እኔ አሁን ኦፍ ለሆን ነው ዝም ብዬ የከፈትኩ ነው ማዳምጣችሁና ከዚህ በኋላ ፕላኑ ምንድነው? ከዚህ ከሰባተኛው ቁጥር በኋላ ከጥያቄ ያለው ሰው ካለ እሱ ላይ ነው ወይና እዚህ ላይ ዝም ብለን የዴቢት ላይ አንድ ላይ ፕራክቲስ እናደርጋለን። ሌላ ጥያቄ ስለሌለ የምንሰራው ኦኬ። እና የሚቀጥለውን ሳምንት ሰርቷል እንደዚህ ላይ ቴስት ላድርገው። የትኛው ነው? ይሄኛው የሰባተኛው ሰራኸው መሰለኝ። እስቲ ያሳየና ላክበው። ሲስ አንዴ ላቋርጥ ለወጣ ስለሆነ ዝም ብዬ ማዳመጥ ስለሆነ ሰምቼ ልውጣ ምን እንደምታረጉና የሚቀጥለውን ሳምንት ታያላችሁ ወይስ ይህንን አጥርተን እንሂድ? አረ አሁን እንኳን ወደፊት ለሚሄድ የኛውን እስቲ እንጨርሰው መጀመሪያ። ተስተካከለ የለም። ስለዚህ በቃ ምንም አያመልጠኝም ማለት እና ዝም ብዬ አዳምጣለሁ። መልካም ቀን ሁላችሁ። እሺ እንትን ማትስ ዳት ሜን ኤክስ ኮንሰፕት ውስጥ ላሳያችሁ። ኦኬ እንዲህ ይላል። ይሄኛው ሚኒመም ቅድም እሱ ሉፕ ተጠቀም እንጂ ሌላ የማትስ ፋንክሽን ነው። ቀላል እንትን ነው። እዚህ ውስጥ ያለውን ሚኒመም ቫልዩን ለማጣት ከፈለጋችሁ ጀስት ማትስ ዳት ሜን ብላችሁ ይሄኛውን ብታረጉለት ብትሰጡት ኤክስን ብታስገቡለት 10 ያወጣላችኋል። ሌትስ ሴይ ማክሲመም ደግሞ ከፈለጋችሁ ዳት ማክስ 16 ናት። ውስጥ 16 ያወጣል። ይሄ ማትስ ዳቱ ይሄ ማትስ እንትን ማትስ የሚባለው ፈንክሽን ማትስ ዳት ሜን
የሚለው ፈንክሽን የሚሰጥሽ እንትን የሚሰጥሽ ሪተርን የሚያደርገው ቫልዩ የኦብጀክት ነው አሬ ሜተድ አይደለም አይተሻለች አሬ ቢሆን ብራኬት አይደለም የምትሆነው ስታር ለሚሆነው መሆን ያለበት ስለ ኦብጀክት አይ ቲንክ ኔክስት ዊክ ነው የምንማረው it doesn't make sense ይሄንን አይቀበልም አሬ ይሄ ነው ሁሉ ጊዜ የሚያዣው ኦብጀክት ሲሆን ነው ብራኬት የሚሆነው ዳቶች ውስጥ ከኤክስ ጋር ያለችው ዳቶች እሱን ላብራራልሽ ነው ሰው ምን ያደርጋል ይሄንን እንትኑ ስለሆነ የሚሰጥሽ በብራኬት ኦብጀክት ስለሆነ የሚጠቀመው ES6 ላይ አሁን ላይ ያለው ጃቫስክሪፕት አፕዴት ያደረጉት አሬን ወደ ኦብጀክት ለመቀየር ከፈለግሽ ዳት ኤክስ ብለሽ ስትዩ ቀጥታ ይቺን እሱ አንደርስታንድ የሚያደርገው ይሄንን እንደ ብራኬት አድርጎ ነው እንደ ሊስት አድርጎ ነው የሚወስደው ይሄንን ባጠፋው እቺ ዳታውን ባጠፋው ቸኪንግ ስቲል ያስኪ ገባሽ አይደለም ሰው ስማል ተከታተልኳችሁ የዩቲዩብ ነው ይሄ ስታጠፋው ይሰራል ማለት ነው የቱም ሳጠፋው ይሄንን አሬ ሳይሆን ኦብጀክት ሊስት አሬ ይሄ ግን አሬ ከሆነብሽ ይሄንን አሬ ከሆነብሽ ስለማይሰራ አንቺ ታደርጋለሽ ES6 የጨመረው ፊቸር ነው 3 ራስ ታደርጊው ኦኬ ኦብጀክት አድርገው ብሎ ይሄንን ወደ ኦብጀክት ቀይሮት አንደርስታንድ ያደርገዋል ስለሆነ እንትን ስተዋይ አልሰጠነውም እዚህ ጋር ራሳቸው እኮ በአሴምብሊንግ ወደራካቸው እኮ ይሰራል መስራት ይሰራል ግን እንዴት ነው የሰራው ነው ጥያቄው ሌት ምንድነው ባር ሪዛልት ነው ከዜሮ ጀመርክ ስቶር የሚያደርግበት እዚህ ላይ ስለሆነ ኔክስት ሉፕ for I equals to length plus plus ያደርጋል ይሄንን ኢተሬት ያደረገ ከውስጡ ደግሞ ጄን የሚለውን ጄ ከአይ ጀምሮ አይ ነው የሚያስዳት ማለት ነው ስለዚህ እያንዳንዱን ጨርሶ ነው የሚመለስ እሱን ጋር ሁለተኛው ፎር ጄ ላይ ሲደርስ ጄ ናው ዜሮ ወስድና ግን ሌንግዙ መጨረሻ ድረስ ነው ያንተ የሚለው ጄ ሪዛልት እቺ ሪዛልት ማለት ነው ሪአሳይን ያደርጋል which is ይሄኛው ቫልዩ whatever the smaller ሪአሳይን ያደርጋል እዚህ ውስጥ ከዛ በኋላ x.j አሳይን የተደረገውን ደግሞ ይወስድና ድጋሚ x equals to i1 xi አንተን የሰራው ይሄንን ጉግል አብራራልህ ነበር ጉግል ለምን ይዋሻል ጉግል ነው ግን ከሌሎቹ የኛው ይሻላል እውነት ለመናገር ይሄ አትሊስት የኛ የተማሩት ከሆነ ያየነው ሎጂኩን መረዳት ነው ትንሽ የሚከብደው በተለይ እንትኑ ጋር ሪተርን ያደረገው ራሱ ኤክስ ነው ለምን ባሪ ይሁን ግን ከሌሎቹ ይሄኛው ጠራ ያለ ከበደ ምናምን የሚለው እኔ ነኝ ያደረኩት እና ኤክስ ሌሎቹ ግን እንዳለናቸው እቺ ኮንሰፕቷ ኦኬ ምን ማድረግ እንችላለን አንደኛ ኤጂ አይ ምናምን የሚለውን ቁጥር መቀየር እንችላለን ሶ አይ 0 ነው ጄ is equals to ከ0 ነው የሚጀምረው መጀመሪያው ሉፕ ላይ 0 አድርጎ ነው የሚጀምረው so 0 equals ይበልጣል ያንሳል ከሌንግዝ 0 plus plus ኦኬ ኢንክሪመንት 1 ያደርጋል ከዛ x equals to የመጀመሪያው ራውንድ አትሊስት መጀመሪያ ሉፕ ሲያደርግ የሚጠቀመው ይሄ ነው 0 ያደርጋል አይም ከ0 ይጀምራል ሁለቱም 0 0 ነው የሚጀምሩት ሶ ይሄ ከበለጠ x ከበለጠ የመጀመሪያው ሉፕ ወይደን ስታርት with 0 x ነው ማለት ሁለቱም 0 ይሆናሉ ማለት ነው የመጀመሪያው አትሊስት የመጀመሪያው ኢተሬሽን ላይ የመጀመሪያው ኢንዴክስ ገባ ማለት ነው
የመጀመሪያው ስሞለር ኢንዴክስ ገባ። ከዛ ደግሞ ይወጣና ሉፕ አድርጎ እዛ ጋር ይመለስ። እዚሁ ጋር ነው እዚሁ ጋር ነው። ይሄ አይመለስም ወደዚህ ይመጣል። አክን ይሄኛው ነው ጄን ኢንክሪዝ ያደርጋል። ጄ ታድጋለች ነው የምትሄድ መጀመሪያ እስከ እንትኑ ድረስ እስከ ኤክስ ዶት ሌንግዝ ድረስ ጄ ታድጋለች። እሺ 1 ትሆናለች ማለት ነው። ስለዚህ 1 still less than x dot length still 0 ናት። x 0 ናት እስካሁን ድረስ ማለት ነው ስለማይወጣ ያ i 0 ነች ግን x dot length j ከx dot length ታንሳለች still okay to x dot length in this case 1 2 3 4 5 ነው length 5 ስለሆነ እስከ 5 ድረስ እስከ 4 ድረስ ይሽከረከራል መጀመሪያ ይሄ አንድ ነው የሚሆነው ሪዛልቱን ስለቀየርኩ አይታወቅም። የጄ ነው ያየሁት ነው ጄ ነበር ያ ጄ ከሆነ አንድ ነው የሚሆነው አንድ አድርጎ ይመልሳል። ከዛ በኋላ ጨርሶ ሲወጣ ግን እዚህ ጋር ሲሄድ ምንድን ነው ጥቅሙ የዚህ ከዛ ደግሞ አንድ ያደርጋታል አይን I don't know confusing ግን ይሄኛው ሻል I think ሎሌ እሱ ነገር ኮምፔር ነው የሚያደርገው አይናጅን አይናጅን ቫልዩዎችን ያደርጋል ያ እዚህ ጋር ያደርጋል ያደረገ ሪዛልቱን ሪአሳይን ያደርገዋል እዚህ ውስጥ ሪዛልት ውስጥ ኮምፔር ያደርግና እዚህ ውስጥ ያስገባል ኮምፔር ያደርግና እዚህ ውስጥ ያስገባል ድጋሚ ሪአሳይንመንትም አለው እኔ ያልኩኝ ከ108 እና 109 110 ያሉ ሶስት ላይ አይነት ነው እንጂ ሌላው ግልጽ ነው ሪዛልትን ደጋግሞ እንደገና ሪተርን የሚለውን ራሱ ኤክስ ነው ሪተርን የሚያደርገው ኤክስ ደግሞ እንትን ነው እንዳለ አሬው ነው I have no idea ይህን ሶፍት ላይ ስንገባ እናየው ወይ እንትውና ከተማርን በኋላ እኮ ኢዚ ነው የሚሆነው አሁን እኮ ያ ሉፕን ብንማረው በብል ሉፕ አትሊስት በብል ሶርትን ብንማረው ሶርት ማለት ነው ይቀላል ዛሬ ምን ነው አልሰራንም እና እናደርገው ፖስት አላደረገውም ይሄ ምን ይደረጋል አይ እኮ ደህና ነገር እንስራለን መለኮ እዛ ነው ቪዲዮ ላይ ገባ ኦኬ ጥያቄ ያለው ሰው ካለ ግን መልስ መጀመሪያ አንድ ጥያቄ ነው ዴቪድ ይሰራል ከዛ በኋላ ሌላ ሰው ደግሞ ሼር አድርጎ ሁላችንም በቀላሉ